سلام تماريوش انديت ناچو انكوان ود 9 كفل متاچو اون انغدي 8 ايليمنتاري نچرساچو هاي سكول ميجمروبت ليفل لاي نو يلاچوت اني انغدي ممبر تيدروس بارالو كيمستريين لبزو امتات استمر يالو بتام انترستينج بتام دسيميل يتمرت عينت نو كيمستريين كاني غار نو مكويوت بساقواما ساقواما دمو كزي بفيت 7 8 كفل بربراچو بتغزي فيديوچو ستملكتو نبر بتام ي የሚጠቅሙ እናንተ የበለጠ ውጤታማ የሚያደርጉ ቪዲዮዎችን በመልቀቅ ይታወቃል። ከዚህ በፊት እንግዲህ በነበሩት ትምህርታችሁ ላይ ጀነራል ሳይንስ ተብሎ 7ኛ ክፍልና 8ኛ ክፍል አንድ ላይ ሳይንሶች አንድ ላይ ተጠቃለው ፊዚክስ ባዮሎጂ ኬሚስትሪ እነሱ የተወሰኑ ፓርቶች ተጠቃለው ተምራችኋል። እንግዲህ በዛ ግሬድ ሌቭል ላይ የተወሰነ ቆንጠር ያረጋችሁ ከኬሚስትሪም ከፊዚክስም ከባዮሎጂም ተምራችኋል። አሁን ደግሞ በተናጥል ኬሚስትሪ ለብቻ ፊዚክስ ለብቻ ባዮሎጂ ለብቻ በሰፊው የምትመለከቱበት ግሬድ ሌቭል ላይ ደርሳችኋል ማለት ነው። ኮንግራ እንግዲህ በግሬድ 9 ኬሚስትሪ ላይ አምስት ዩኒቶች አሉ። የመጀመሪያው ዩኒት 1 ኬሚስትሪ ኤንድ ኢትስ ኢምፖርታንስ ነው የምንመለከተው። ስለዚህ በዚህ ዩኒት ውስጥ ከኬሚስትሪ ጋር ተውቅ መታረጉበት ይሆናል ማለት ነው። ከዛ በተጨማሪ ደግሞ ኬሚስትሪ በተለያየ ነገሮች ላይ ያለውን አስተዋጽኦ ጥቅም ተመለከታላችሁ። ኬሚካል ኢንዱስትሪዎችን ተመለከታላችሁ። በአገራችን ውስጥ ያሉ ኬሚካል ኢንዱስትሪዎችን እንመለከታለን። ኬሚስትሪ ከሌሎች ትምህርቶች ጋር ያለውን ግንኙነት እንመለከታለን ማለት ነው። ዩኒት 2 ሜዥርመንት ኤንድ ሳይንቲፊክ ሜቶድስ እንግዲህ ሳይንስን ተምራችኋል በጀነራል ሳይንስ ትምህርታችሁ 7ኛ እና 8ኛ ላይ። ኬሚስትሪ ደግሞ ምንድነው ብለናል? ሳይንስ የሳይንስ አንዱ መሰረታዊ ነገር ደግሞ ምንድነው? ሜዥርመንት መለካት ልኬት። ስለዚህ ኬሚስትሪ ልክ እንደ ሌሎቹ ሳይንሶች ሁሉ ኤክስፐሪመንታል ሳይንስ ነው። በኤክስፐሪመንት የታገዘ ነው። ኤክስፐሪመንት አለ ማለት ደግሞ ኦልዌይስ ምን አለ? ሜዥርመንት አለ። ስለዚህ ስለ ሜዥርመንት፣ ስለ ልኬት፣ ስለ መለኪያ አሃዶች እንዲሁም ደግሞ ስለተለያዩ አይነት ኢራሮች ስንለካ ማለት ስለታቶች ልንሰራ እንችላለን እንዴት ሪፖርት እናደርጋለን የሚለውን እንመለከታለን። በተጨማሪ ደግሞ ኬሚስትሪ ሳይንስ ነው ብለናል። ስለዚህ ሳይንስን ሜቶድ ይከተላል ማለት ነው። ሳይንቲፊክ ሜቶድ ምን ማለት ነው የሚለውን በደንብ እንመለከታለን ማለት ነው። ኦኬ ዩኒት 3 ስትራክቸር ኦፍ ዘ አተም። ይሄንን ትንሽ ነካክታችሁታል በጀነራል ሳይንስ ትምህርታችሁ ላይ አተም ምንድነው የሚለውን። እሱም እዚህ ጋር ደግሞ በስፋት አንድ ቻፕተር ሰጥተነው በጥልቀት እንመለከታለን ማለት ነው። አተም ምንድነው? የአተሚክ ሂስትሪ ሂስቶሪካል ባክግራውንድ እንመለከታለን። እንዲሁም አተሞች ከምን ከምን እንደተሰሩ ሰብ አተሚክ ፓርቲክል የሚባሉ ነገሮችን እንመለከታለን። እንግዲህ ማንኛውም ቁስ የተሰራው ከምንድነው? ከአተም። ስለዚህ እነዚህን አተሞች በጥልቀት እንመረምርበት ዩኒት ይሆናል ማለት ነው። ያኔ ስንደርስ በጣም ኢንተረስቲንግ በሆነ መልኩ እያንዳንዷ ፖይንት አብራራላችኋለሁ። እሱ በደንብ እንመለከታለን ማለት ነው። ዩኒት 4 ፔሪዲክ ክላሲፊኬሽን ኦፍ ኤለመንትስ። ፔሪዲክ ቴብል ሲባል ሰምታችኋል። አሁን ሁላችሁም ፔሪዲክ ቴብል ይኖራችሁ ይከባል። ይሄ ነው ፔሪዲክ ቴብል። እዚህ ጋር የምታዩት ፔሪዲክ ቴብል የሚባለው ይሄ ነው። ገበያ ላይ ታገኛላችሁ፣ ደብተራችሁ ጀርባ ላይ ይኖር ይችላል። ሁላችሁም ግን ግሬድ 9 ተማሪዎች ናችሁ፣ ሃይ ስኩል ተማሪዎች ናችሁ። ስለዚህ ፔሪዲክ ቴብል ያስፈልጋችኋል። ምክንያቱም ፔሪዲክ ቴብል ሁሉም ቦታ ላይ ስለምንጠቀመው እዚህ ጋር ያለውን ኤሌመንቶች የትም ቦታ ላይ ኬሚስትሪ ስትማሩ በተለያየ መልኩ ወይ ማሳቸውን ይሆናል ወይ ደግሞ አተሚክ ነበራቸውን ፈልገን ሊሆን ይችላል። እንደዚህ አይነት የሚያስፈልጉ ነገሮችን ስለምናይ ካሁኑ ይሄ ፔሪዲክ ቴብል ሊኖራችሁ ይገባል። ስለዚህ በዚህ ዩኒት ላይ ፔሪዲክ ክላሲፊኬሽን ኦፍ ኤሌመንትስ ሂስቶሪካል ባክግራውንድ እንመለከታለን። ይህን ሰውዬ በደንብ እናየዋለን፣ ሜንድሊቭ የተባለውን ሰው። ከዛ በተጨማሪ ደግሞ የኤሌመንቶችን አሬንጅመንት ሞደርን ፔሪዲክ ቴብል ላይ እንመለከታለን ማለት ነው። የተለያዩ ፕሮፐርቲዎችንም እናጠናለን። ስለዚህ ስንደርስ እያንዳንዷን ፖይንት በደንብ አድርገን እንመለከታለን ማለት ነው። የመጨረሻው ዩኒት 5 ቶፒካችን የሚሆነው ኬሚካል ቦንዲንግ። እንግዲህ ወደ 10ኛ ክፍል ልታልፉ ጫፍ ላይ ስትደርሱ ዲስከስ የምታደርጉት ነው ኬሚካል ቦንዲንግ። ስለዚህ ኬሚካል ቦንዲንግን መሰረታዊ ነገር እንመለከታለን። ለምን ሰብስታንሶች በሊኩዊድ በሶሊድ ወይም ደግሞ በኮምፓውንድ መልክ ኤግዚስት እንደሚያደርጉ፣ ምን አይነት ፎርስ እንዳያያዛቸው። ምክንያቱም አተሞች ካልተያያዙ በሊኩዊድ ወይ በሶሊድ መልክ ኤግዚስት አያደርጉም ወይ በኮምፓውንድ መልክ። ስለዚህ ያንን በደንብ አድርገን እንመለከታለን። የተለያዩ አይነት ፎርሶች አሉ፣ የተለያዩ አይነት ቦንዲንጎች አሉ። አንዱን አተም ከሌላው አተም ጋር ባይንድ አድርጎ አያይዞ የሚገኙ ቦንዶችን ኮንሰፕት በደንብ እንመረምራለን። ኬሚስትሪ አንዱ የሚያጠናው ስለ ስትራክቸር ነው ወይም ደግሞ ስለ አወቃቀር ወይም ስለ አቀማመጥ ነው። ያንንም ከአተሞች አኳያ እዚህ ጋር በደንብ እንመለከታለን። ስለዚህ የተለያዩ አይነት ኮምፓውንዶች ያላቸውን ሼፕ፣ የተለያዩ ነገሮችም እንመለከታለን ማለት ነው። ስለዚህ ተማሪዎች እንዳትረሱ፣ ሳቋማዎች ነን። ስለዚህ ተከታተሉን።
تتقمو وتتما هونو. In our today's video, grade 9 chemistry, unit 1, we'll see definition and scope of chemistry. Gidi bazari wye mera fand, zetanya fil chemistry tsemertachin, ba unit 1 sir, unit 1 gidi chemistry na chemistry tsemertachin, ba unit 1 sir ya loun subtopic, definition and scope of chemistry. Yi chemistry tsergumna, andi mdamo, yi chemistry admas, mwem study area yetna tsarfochin namara atalan malin nou. In this section, two aspects of chemistry are going to be dealt with. The first is definition of chemistry, which will be followed by the scope of chemistry. We shall begin by defining chemistry first. Okay? But this section, kintim, ndas na wawo kwa chu, hulet abet kutiao chin inna malak katalan, and nyaw definition of chemistry, you know. Chemistry malet, min malet no yin milawon. Lita nyaw damo scope of chemistry, mwem mwem chemistry, met anatanat mwem damo yet, udros no chemistry milawon nagar, padam bagan inna malak katalan malan no. So lazi majam maria, let's define chemistry. Chemistry min malet no, in milawon, chemistry science awi, tirgum inna malak katalan. Definition of chemistry. At the end of this section, you will be able to define chemistry. Agree? But this video action, let a bit good action. Normal katalan tama balan. And then your definition of chemistry. Now, so let's see. Imagine my own part definition of chemistry. Normal no. So let's see video. But then part guys, you can take that to But for two minutes, arashale chemistry. Fit fit tag guys, define. Mark the chila la chu. Mias chila chu. Normal no. So let's see. Hasaba chu. Tukra ta chu. Sabsaba chu. Lema katalan mokro. Normal no. Activity 1.1. Students form a group of three or four and discuss the questions given below. Present your discussion points to the class when asked by your teacher. Gidi bazi ba chemistry grade 9 timirtachu lay telayyu activityochin ensaralen. Enezi activityoch tamariwoch bedem wede timirtun endegew wede bedem timirtun understand taru slemiroduachu 3 4 tonna group tfatuna tweyayallachu. Selezi memeru ba kifel ust bemisataachu gize edil bemisataachu gize tenestachu taqarballachu malenno. ወይም ደግሞ ተማሪዎች በዚህ ቪዲዮ ጊዜ ፓውዝ ታረጉና ቪዲዮውን መርሱን ለሁለት ሶስት ተማሪዎች ተወያዩና ታዘጋጁና ወይም ደግሞ ብቻችሁን ከሆናችሁ ባምራችሁ ታሰላስሉና ከዛ በኋላ እኔ ከመነግራችሁ ጋር ታስተያያላችሁ ማለት ነው። አሁን ወደ ጥያቄዎቹን ቀጥል። Question number 1. Did you know what the composition of the salt you are adding to your meal is? ጥያቄ ቁጥር 1 የሚለን ወይም ደግሞ ጥያቄ ቁጥር 1 የሚላችሁ ምግባችሁ ላይ ዘወትር የምትጨምሩትን ሶልት ሶልት ማለት እንግዲህ ጨው ማለት ነው። ምግባችን ለመጣፈጥ ወይም ደግሞ ጥሩ ቃለ ጥሩ ጣዕም እንዲኖረው ጨው እንጨምራለን። ይዘቱን ታውቃላችሁ ወይ ስሪቱን ታውቃላችሁ ወይ ከምን ከምን ነገር የተሰራው ነው የሚለን እንግዲህ አሁን ቀጥታ ወደ መስሱ እንሄዳለን። በጣም ጥሩ ተማሪዎች፣ እንግዲህ ጨውን በቤታችን በደንብ እናውቀዋለን። የጨው ምግባችን ለማጣፈጥ የምንጠቀምበት ሰብስታንስ ነው። ጨው በውስጡ ሁለት ሰብስታንሶች ይዟል፣ ወይም ደግሞ ሁለት ንጥረ ነገሮች ይዟል። ሶዲየም እና ክሎሪን ወይም ደግሞ NaCl ኬሚካላዊ ፎርሙላው ነው የማ የጨው። ስለ ኬሚካል ፎርሙላ በደንብ ወደፊት እንደነጋገራለን። ስለዚህ Na ምን ይወክላል? ሶዲየም የተባለ ንጥረ ነገር። Cl ደግሞ ምን ይወክላል? ክሎሪን የተባለ ንጥረ ነገር። ስለዚህ ሶዲየም ክሎራይድ እንለዋለን አንድ ላይ ስናደርግ። ይህ የጨው ኬሚካላዊ ፎርሙላ ነው። ስለዚህ ሶዲየም እና ክሎሪን የተባሉ ንጥረ ነገሮችን ይዟል። ወይም ጨው የተሰራው ከሶዲየም እና ከክሎሪን ከተባሉ ንጥረ ነገሮች ነው ማለት ነው። እንግዲህ ተማሪዎች ብዙ አይነት ሶልቶች ወይም ጨዎች አሉ። እኛ ግን የተጠየቅነው ምግባችን ውስጥ ስለምንጨምረው ምግብ ለማጣፈጥ ስለምንጠቀመው የጨው አይነት ነው ማለት ነው። ጥያቄ ቁጥር 2 What do you think will happen to the sugar crystals when you add a teaspoon of it in a cup of tea and stir it? ስኳር ሻይ ውስጥ ጨምረን ካማሰልነው በኋላ ምን ይሆናል? ያ ስኳር ወዴት ይሄዳል? ያ ስኳር ይላል ጥያቄ ቁጥር 2 በጣም ጥሩ ተማሪዎች፣ እንግዲህ ስኳርን በሻይ ውስጥ እናማስለው ምን ይላል? ከሆነ ሰዓት በኋላ ይህንን ነጭ ስኳር አናገኘውም። ያ ማለት ይህ ስኳር ወደ ሌላ ፎርም ተቀይሯል ማለት ነው። ይሟሟና ወይም ይቀልጥና የሶሊድ የነበረው ወደ ሊኩዊድነት ይቀይራል፣ ይዋሃዳል ከውሃው ጋር ወይም ይቀላቀላል ማለት ነው። ይህ ፊዚካላዊ ቼንጅ ነው። ስለዚህ ይሄ አንዱ የስኳር ፕሮፐርቲ ነው። እነዚህ አክቲቪቲዎች እንግዲህ ወደ ዴፊኒሽን ኦፍ ኬሚስትሪ የሚያንደረድሩ ናቸው። ስለዚህ ከዚህ ምን እንረዳለን? ይህ የስኳር ፕሮፐርቲ ነው። ፕሮፐርቲ ኦፍ ሰብስታንስ የምንለው እንግዲህ የአንድን ሰብስታንስ መለያ ባህሪያት ነው፣ ወይም ደግሞ አንድን ሰብስታንስ ከሌላ ሰብስታንስ ልዩ የሚያደርጉትን ነገሮች ነው ፕሮፐርቲ የምንለው። ስለዚህ ይህ የስኳር የማሟት ባህሪ ብለን መናገር እንችላለን። እንዲሁም ደግሞ ተጨማሪ ሻዩ ወይም ደግሞ የሻዩ አብዛኛው ክፍል ነው ውሃ። ውሃው ደግሞ የማሟሟት ባህሪ አለው ብለን መናገር እንችላለን ማለት ነው። ኩዌስቸን ነምበር 3 ጥያቄ ቁጥር 3 ሃው ካን ዩ ዲስቲንግዊሽ ቴብል ሶልት ፍሮም ሹገር? ስኳርን ከጨው እንዴት አድርጋችሁ ትለያላችሁ ነው የሚለን። እንግዲህ ስኳርና ጨውን በምን እንለያቸዋለን? በፕሮፐርቲያቸው በባህሪያቸው። አሁን ፕሮፐርቲን እየተመለከትን ነው። ፕሮፐርቲ እንግዲህ ቅድም ስንናገር የአንድ ነገር መለያ ባህሪ ወይም ደግሞ የራሱ የሆነ መገለጫ፣ የአንድ ሰብስታንስ መገለጫ ባህሪያት ነው ፕሮፐርቲስ ምንለው። ለምሳሌ እዚጋ ስንመጣ ጨውና ስኳርን ብንመለከት ሁለቱም ነጭ ናቸው። ስለዚህ
ملكاتشو نجي نو بلن بحرياتشو بنناغر نجي نو جن هي مليا بحرياتشو ليون نجي نو مكياتو بلتو نجي سلو نو مالنو سيس ليلا مليا سنفلق سولت يراسيو نت عمالو سكوارم يراسيو نسويت يو نت عمالو سلزي بات عماتشو اندلي ياتشو عالن مالنو sugar has a sweet taste whereas salt is salty so physically كازي بلتشا بالدبو sugar is a relatively small crystalline solid whereas salt is a bit larger crystal انجدي ايدك اكوچو اسمنا دلم originally سيمبرتو بابزانياو يسكوار ايچو اي مين كريستالوچ كسكوار كريستال يلك تلك تلك يالو ناچو بسايزاچو مالنو ياندندو بارتيكل نو انجدي زيغا كريستال يال من نورد ياندندوان ايچو بارتيكل سيزي يام اندو مليا بروبرتياچو لنيشال اند مليا انكم باند تتقمو بياسچغرن غن بحارياچو نو بلن مناغر انشلالن مالنو question number 4 what happens to the wood when you burn it انچاتن ستاقاطلوت من يهونال باچو ينو طياقيو استي دمو ده مرسون ملكتابل እንግዲህ ተማሪዎች እንጨት ሲቃጠል እንደ ወንጨትን ስናቃጥለው ወደ አመድ ተቀየረ መጥረም ደው እንላለን ስለዚህ እስቲ ያንን በጥልቀት እንመልከተው when wood burns in fire it forms flame smoke and a residual ash እንግዲህ እንጨት ሲቃጠል ወደ ምን ተቀየራል ወይም ነገሮች ይፈጠራሉ ማለት ነው flame ነበልባል ይፈጠራል ይሄ ባይናችን በደንብ observe የምናረጋው ነገር ነው ጭስ ይኖራል ከዛው ጭ ደግሞ መጨረሻ ላይ ወደ አሽነት ወደ አመድነት ይቀየራል ማለት ነው ይሄ ባጭሩ ምን ይሆናል የሚለው ማለት ነው ይሄን ደግሞ በደንብ ሳይንሳዊ በሆነ መንገድ ስንመለከተው wood is mainly composed of carbon and hydrogen air contains oxygen and when they come together through the application of heat energy the wood will be converted to carbon dioxide and water እንግዲህ እንጨት በአብዛኛው ካርቦን እና ሃይድሮጅን የተባሉ ኤሌመንቶችን ወይም ንጥረ ነገሮችን ይይዛል በውስጡ ማለት ነው አየር ጋር ስመጣ ደግሞ አየር የምንተነፍሰው አየር ብዙ አይነት ጋዞች ቢኖሩት ኦክሲጅን ነው ሪፋይናልገው አየር ስንል እዚህ ጋር አየር አለ ማለት ነው ስለዚህ ሁለቱ ካርቦን እና ሃይድሮጅን ከኦክሲጅን ጋር በሂት አማካኝነት ሙቀትተናል እንጨትና ከተጠለው ስለዚህ በሂት ኤነርጂ አማካኝነት ኬሚካላዊ ለውጥ ያካሂዱና እንጨቱ ወደ ምን ይቀየራል ማለት ነው ወደ ካርቦን ዳይኦክሳይድና ወተር ይቀየራል ስለዚህ ይህ ትራንስፎርሜሽን ይባላል ወይም ደግሞ ኬሚካላዊ ለውጥ ስለዚህ ይተረሰ ትራንስፎርሜሽን በሚካሄድበት ጊዜ ሁሉ ጊዜ በመለታ ከዘ ነው በኤነርጂ በዚህ ጊዜ ሂት ኤነርጂ ይጠቀማል ማለት ነው እንግዲህ ተማሪዎች አሁን ቀጥታ ወደ ዋናው ርዕሳችን ዲፊኒሽን ኦፍ ኬሚስትሪ እንገባለን ከዚህ በፊት የሰራናቸው ስታርታፕ አክቲቪቲዎች እዚህ ጋር ኬሚስትሪ ዲፋይን ስናደርግ በተለይ ወቅት አገኛችኋላችሁ ማለት ነው ሶ ዲስ ኢዝ አ ኮምፕሊት ዲፊኒሽን የተሟላ የኬሚስትሪ ዲፊኒሽን ነው በደንብ አድርጋችሁ አንደርስታንድ ማድረግ ይጠበቅባችኋል ከዚህ በተጨማሪ ደግሞ እያንዳንዷን ቃልና እያንዳንዷን ወርድ ቀጥሎ ደግሞ እንተነትናታለን ስለዚህ በደንብ ኬሚስትሪ ምንድነው የሚለው ነገር ይገባችኋል ማለት ነው ከዛ ሶ ኬሚስትሪ ኢዝ ዘ ሳይንስ ዳት ዲልስ ዊዝ ዘ ፕሮፐርቲስ composition and structure of substances elements and compounds the transformation they undergo and the energy that is released or absorbed during this process chemistry ምንለው እንግዲህ ልክ እንደ biology ልክ እንደ physics እንዲሁም እንደ ሌሎች የሳይንስ ዘርፎች ሳይንስ ሲሆን ነገሮችን በተጠና መልኩ የሚያጠና የማጥናት ሂደት ሲሆን የሚያጠናው ምን ሊደምስ ለምንድነው ስለ ቁሶች ባህሪ ስለ ቁሶች ስሪት ምን እንደያዙ እንዲሁም ስለ ቁሶች አወቃቀር ወይም ደግሞ የተሰሩበት ስሪት አወቃቀር ወይም ደግሞ አቀማመጥ elements and compounds ማለታችን ነው substance ድን element እና compound ወይም ደግሞ ንጥረ ነገሮችና ውህዶች ማለት ነው ከዛ ጋር ተያይዞ ደግሞ ስለሚያካሂዷቸው ለውጦች ወይም transformationዎች ቅድም እንዳየን ወንጨቱ ሲቃጠል transform አርቋል ማለት ልክ እንደዛ ከዚህ ትራንስፎርሜሽን ጋር ተያይዞ እንግዲህ ሂት ኤነርጂ ወይም ደግሞ የተለያዩ አይነት ኃይል ወይም ጉልበት ወይም ኤነርጂ ይለቃሉ ወይም አንዳንዶቹ ደግሞ አብሶርብ ያደርጋሉ ወደ ውስጥ ያስገባሉ ወይም ይመጣሉ ከዛ በኋላ ኬሚካላዊ ሪአክሽን ይካሄዳል ስለዚህ ስለዚህ ሁሉ ሂደቶች ፕሮሰሶች የሚያጠና ነው ኬሚስትሪ ማለት ቀጥሎ ደግሞ ያንዳንዷን ተርም አንድ ባንድ እንደመለከታለን እዚህ የተቀሰናትን ፕሮፐርቲ ኮምፖዚሽን ስትራክቸር ሰብስታንስ matter transformation የምሳሰሉት ኬሚስትሪ የበለጠ አንደርስታንድ ማድረግ የሚረዱን ቃላት እንመለከታለን ሰብስታንስ ግሪክ ድምጽ አገንደለው element እና compound ይይዛል ወይ ደግሞ ንጥረ ነገርና ውህድ ምን ነው ማለት ነው so a substance is a particular kind of matter with uniform properties አሁን እዚህ ጋር matter ምን ነው ግሪክ ማንኛውም ቦታ የሚይዝ ቁስ ክብደትና ቦታ የሚይዝ ቁስ ነው matter ምን ነው ሁሉም matterዎች ግን substance ማለት አንችልም substance ለመባል they need to have uniform property what in bari ያላቸው ቁሶች ነው substance ምንለው what የሆነ bari ምንድነው ቀጥሎ እንደመለከታለን በጣም ጠቃሚ ቃል ነው በsubstance definition ውስጥ ማለት ነው ስለዚህ example of substance ምንላቸው gold silver water soap table salt etc work ብር ውሃ ሳሙና ቤት ውስጥ እንደተቀመው ጨው የመሳሰሉትን ያካትታል
እንግዲህ እነዚህ እና እዚህ ጋር እንደምትፈልጉት ዛሬ ተቀስናቸው ሰብስታንሶች ሶልት ሰልፈር እነዚህ ምድራቸው ሰብስታንስ ሰብስታንስ የተባሉት ለምን ናቸው ማተር ናቸው ዊዝ ዩኒፎርም ፕሮፐርቲ ዊዝ ዩኒፎርም ፕሮፐርቲ ስንል ጨው የራሱ የሆነ ባህሪያቶች አሉት የትም ቦታ ያለ ጨው እዚህም ያለ አሜሪካም ያለ ሌላም ቦታ ያለ ጨውን ብንወስድ የጨውነት ባህሪያቶቹ አንድ አይነት ናቸው ወጥ ናቸው ሰልፈር ጋር ምንመጣ ሰልፈር ማለት እንግዲህ በተለምዶ ድኝ የምንለው ነው ይሄን አንዳንዶቻችሁ ታውቁት ይችላልላችሁ ትላይክ ነገር እንጠቀማለን አንዳንድ ኤክስፕሎሲቮች ፈንጂዎች ይሰሩበታል ከዛዎች ደግሞ የተለያዩ አግሮ ኬሚካልስ ወይም ደግሞ የእርሻ ኬሚካሎች የሚሰሩበት ንጥረ ነገር ነው ሰልፈር ወይም ደግሞ በተለምዶ ድኝ የምንለው ይህ ሰልፈርም ልክ እንደ ሶልት ሁሉ የራሱ የሆኑ ፊዚካልና ኬሚካላዊ ባህሪያት አሉት እነዚህ ባህሪያት ቦታ ብንቀያየር ወይም ደግሞ ከተለያየ ቦታ ሰልፈር ሳምፕሎችን ብንወስድ አንድ አይነት ናቸው ወይም ደግሞ ወጥ ናቸው ማለት ነው ስለዚህ ሰልፈር ሰብስታንስ ነው እንላለን እዚህ ጋር ስንመለከት ሲልቨር አለ ሲልቨር እንግዲህ ምን ይመስላል ጎልድ አለ ወርቅ ደግሞ ምን ይመስላል እነዚህ እንግዲህ በደንብ ፋሚሊየር የሆኑ ሜታሎች ናቸው ወይም ብረቶች ናቸው እነዚህ ለተለያየ ጌጣጌጥ ለመስራት የምንጠቀምባቸው ሰብስታንሶች ናቸው ሰብስታንስ ናቸው ያልንበት ምክንያት ቅድም ሰብስታንስን ዲፋይን ስናደርግ ሰብስታንስስ ሃቭ ዩኒፎርም ፕሮፐርቲ ብለናል ስለዚህ እነዚህ ሰብስታንሶች ከተለያየ አካባቢ ሳምፕል ብንወስድና ቼክ ብናደርግ ፕሮፐርቲያቸው ዘ ሴም ነው የትም ቦታ ላይ ያለ ወርቅ ንጹህ ወርቅ ዴንሲቲ ሊሆን ይችላል እንዲሁም ደግሞ ሜልቲንግ ፖይንት ወይም ደግሞ ነጥብ ፍሌቱ ሊሆን ይችላል የሲልቨር በተመሳሳይ መልኩ አንድ አይነት ነው ማለት ነው ስለዚህ ፕሮፐርቲያቸው ከዚህም ተወሰዱ ከሌላም ቦታ መጠናቸውም ተለያየ ወጥ ነው ስለዚህ አንድ አይነት ፕሮፐርቲ ስላላቸው ምን ውስጥ እንመድባቸዋለን ማለት ነው ሰብስታንስ ውስጥ እንመድባቸዋለን ማለት ነው matter matter እንግዲህ ቅድም ዘጋ substance defines እናደርግ substance are matters with uniform properties ብለናል matter ምን ነው እንግዲህ ማንኛውም ባጠገባችን ያለ substance ቁስ አካልን ምን ያለው ቦታ የሚይዝና occupy space and possess mass ክብደት ያለውና ቦታ የሚይዝ ማንኛውም ነገር ባጠገባችን ያለው ነገር ምን ብለን እንጠራዋለን ማለት matter ብለን እንጠራዋለን you can take as an example ለምሳሌ book መጽሐፍ እርሳስ ቴሌቪዥን ለመቀጫት የምንጠቀምባትን ስቱል መመልከት እንችላለን እነዚህ ማተር ብለን መመደብ እንችላለን የማተርን መስፈርት ስለሚያሟሉ በዚህ ብቻ አይደሉ በአብዛኛው አጠገባችን ያሉ ነገሮች ማተር ውስጥ ይመደባሉ ማለት ነው እንግዲህ ተማሪዎች እየተወያየን ያለነው ምንድን ነው ስለ ዴፊኒሽን ኦፍ ኬሚስትሪ ዴፊኒሽን ኦፍ ኬሚስትሪ ቅድም ዲፋይን ስናደርግ ኬሚስትሪ ኢዝ አ ሳይንስ ዛት ስተዲስ አባውት ፕሮፐርቲስ ኮምፖዚሽን ስትራክቸር ኤንድ ትራንስፎርሜሽን and the change in energy while this transformation undergo blend define አድርገናል ስለዚህ እዚህ definition ውስጥ ያሉ ወሳኝ ቃላቶችን እዚህ ጋር አንድ ባንድ እንተነትናቸዋለን ልብ ብላችሁ አዳምጡ የመጀመሪያው property so the property of a substance is its attribute quality or characteristic የአንድ ነገር ባህሪ ስንል ሶስት ወሳኝ ቃላቶችን በውስጡ ይዛል እንዳትረሱ attribute attribute የአንድ ነገር መገለጫ ባህሪያትን ለምሳሌ size ከለሩ ክብደቱ እድሜው የመሳሰሉት ሊሆን ይችላል ኳሊቲ ይሄንም እንደደረሱ ያንድ ነገር መለያ ባሪው ነው መለያውን ወይም ደግሞ አንድ ነገር ልዩ የሚያደርገው አንድ ነገር ምን ያጥሩ ነው ባር ነው ብለን እንተምለው ሶስተኛው ደግሞ የተለያየ አይነት ባህሪያቶች ወይም ደግሞ መለያ ካራክተርስ ነው የሚታዩ የተለያየ ባህሪያትን መውሰድ እንችላለን ማለት ነው every substance in the universe in which we live has its own properties by which we can distinguish it from other substances ማንኛውም በግሪባ አለማችን ላይ የሚገኝ ቁሳካል የራሱ የሆነ ሰብስታንስ የራሱ የሆነ ባህሪያት አሉት። ወረቀትን ብንወስድ ከስክሪፕቶ እርሳስን ብንወስድ ጨውን ብንወስድ ከስኳር ቀድም ነው ስተረብ ብርን ከወርቅ ብንወስድ ሁሉም የራሳቸው የሆኑ መለያ ባህሪያቶች አሏቸው። ስለዚህ ስማቸው የሚተለያየው በዚህ ባህሪያቸው ምክንያት ነው ማለት ነው። This is because every substance has its own unique composition and structure. እንግዲህ ማንኛውም ሰብስታንስ የራሱ የሆነ መለያ ባህሪያት አሉት። ካልን ወዴት ይወስዳል ወደ ተሰራበት ነገር ስለዚህ እያንዳንዱ ሰብስታንስ የራሱ የሆነ ስሪት አለው ይዘት አለው ስለዚህ ይዘት ብቻ አይደለም እነዚህ የተሰራባቸው ነገሮች ያሉበት አቀማመጥም ይለያያል ማለት ለዚህ ነው የሰብስታንሶች ባህሪ የሚለየው ይሄ ማንኛውም ሪዝን ነው ማለት ነው ኤግዛምፕል water is a substance that has no color taste and shape ውሃ ለምሳሌ ብንወስድ ውሃ ሰብስታንስ ነው ምንም አይነት color ጣዕም እንዲሁም ደግሞ ቅርጽ ያለው የራሱ የሆነ ቅርጽና እነዚህ ባህሪያቶች ይያሉት እነዚህ እንግዲህ የውሃ መለያ ባህሪያት ነው አልኮል ብንወስድ ፈሳሽ ነው እንደውሃ ግን ከውሃ የሚለየው ባህሪያቶች አሉት ማለት ነው ኮምፖዚሽን ወደ ሁለተኛው ቃል እየመጣን ነው በዴፊኒሽን ኦፍ ኬሚስትሪ ውስጥ ኬሚስትሪ ስለሚያጠናል ስለ ሰብስታንሶች ስሪት ወይም ስለ ሰብስታንሶች ይዘት ከምን ከምን እንደተሰሩ ማለት ነው ስለዚህ when you say composition in the nature of something's ingredients or constituents
how a whole or mixture is made up. ስለዚህ composition ስንል ያ አንድ ነገርን አፈጣጥ ወይ ደግሞ የተሰራበትን ነገሮች ተፈጥሮ የሚመረከት ነው composition ምንድነው ስለዚህ ልክ ለምሳሌ ቅድም እንደተቀሰነው table salt አክቲቪቲያችን ላይ እንደተመረከተው table salt ብንወስድ sodium እና chlorine ከተባሉ ንጥረ ነገሮች ነው የተሰራው ስለዚህ የtable salt composition እና ምንድናቸው ማለት ነው sodium እና chlorine ስለዚህ chemistry substances ከምን እንደተሰሩ ያጠናል ማለት ነው ለምሳሌ ላጨማሪ እቺ ምሳሌ እዚህ ጋር ብንወስድ the stainless steel spoons are solid solutions stainless steel ልክ እንደጨው ብንወስድ እዚህ ጋር mixture ነው stainless steel ቅድም ዛካ ያሰነው salt compound ነው ወይም ውህድ ነው እዚህ ጋር ደግሞ ቅልቅል ነው ቅልቅል ስለዚህ ልክ ጨው ነው እንደምንከተው ይሄም ስፑን የተሰራው ከተለያዩ ነገሮች ተቀላቅለው ነው ያንን ቅልቅል ምንለዋለን አሎይ እንለዋለን አሎይ ሳር mixtures of two or more metals አሎይ ምንለው ሁለት ወይም ከዛ በላይ ብረቶች አንዳንድ ደግሞ ካርበን ይገባል ተቀላቅለው የሚሰሩት ነገር የተሻለ ኳሊቲ ለማግኘት ማለት ነው ስለዚህ ይሄን ስፑን እንግዲህ ስንወስድ ማንኪያ ስንወስድ በዋነኝነት ስቲል ወይም አይረን ሶሪ አይረን ቦስቱ ይይዛል ከአይረን በተጨማሪ ደግሞ ክሮሚየም ካርበን ኒውክሊክ ኤሌመንቶችን በትንሽ መጠን ይይዛል ማለት ነው ስለዚህ ይሄ አይረን እነዚህን አሰብስታንሶች ጋር ማቀላቀል ያስፈልገው በቀላሉ እንዳይዝግ ማኪያዎች ካያችሁ በቀላሉ አይዝጉም እንደሌላው ብረት በቀላሉ መዛግ ባህሪ የላቸው ስለዚህ ይህንን ኳሊቲ ለመስጠት አሎይ ስንፈጥራለን ወይም ከሌላ ነገር ጋር እናቀላቅለዋለን ማለት ስለዚህ ይህ ስፑን የተለያዩ ነገሮች የነ አይረን ክሮሚየም ካርበን እና ሌሎች ኤሌመንቶች ስሪት ነው ማለት ነው እነዚህን ይዟል በውስጡ ማለት ነው the arrangements and relation between the parts or elements of something complex is known as its structure structure ጋር የመጣ ነው አወቃቀር ለዚህ ጥሩ ምሳሌ የሚሆነው እቺን ህንጻ ብንመለከት ይሄን ህንጻ skeleton ብንመለከት እዚህ ጋር እንደምታዩት እያንዳንዱ part የተገናኘበት የተደረደረበት አደራደር አቀማመጥ አለ ይሄን ነው structure ምንለው ስለዚህ ወደ chemistry ስናመጣው chemistry ስለተለያዩ ንጥረ ነገሮች structure እንዴት ነው የተሰሩበት ስሪት የተቀመጠው compositionቸው እንዴት ነው ተዋቀሩት የሚለውን በዲቴል የሚያጠናልን ነው ማለት ነው ለምሳሌ the school buildings are made up of roof, ceiling, doors, windows, walls and floor arranged in a certain order. አርጅመንትን ወይ ሞስት ስትራክቸር የበለጠ እንድትረዱ እዚህ ጋር ለምሳሌ ክላሳችሁን በተመለከቱ የእናንተ ክላስ በተመለከቱ በውስጡ ብዙ ነገሮች አሉት። ግድግዳው አለ፣ መስታወቶቹ አሉ፣ ወለሉ አለ፣ ጣሪያው አለ። እዚህ ጋር የምታዩት የተለያዩ ነገሮች አሉ። እነዚህ በሙሉ የተቀመጡበት ስርዓት ምን ይባላል? ስትራክቸር። ስለዚህ የሚያጠና እንዴት እንደተቀመጡ እና እያንዳንዱ እንዴት ኮርዴት ሆኖ እንደተቀመጠ ይሄም ስለሚያሳየን ይሄን አሬንጅመንት ስለዚህ አይነት አሬንጅመንቶች የሚያጠና ነው ኬሚስትሪ ነው። ስለዚህ ኬሚስትሪ ላይ ደግሞ ደግሞ ይመጣል ማለት ነው ወደ ሰብስታንሶች። So the arrangement of each of these parts are known as the structure of the school building. ስለዚህ እነዚህ ነገሮች አቀማመጥ አደራደር የስኩሉ ቢልዲንግ ብለን እንጠቅሰዋለን ማለት ነው structure of the school building። ስለዚህ ልክ እንደዚህ ሁሉ እያንዳንዱ ውህድ ጋር ሰብስታንስ ጋር ስንመጣ በውስጡ የያዛቸው ነገሮች የተቀመጡበት አቀማመጥ አለ። ስለዛ ኬሚስትሪ ያጠናል ማለት ነው። በጣም ጥሩ። Every substance in our environment is continuously changing from time to time due to both external and internal forces. እንግዲህ ሁልጊዜ ለውጥ አለ። ሁልጊዜ ቼንጅ አለ። ይሄ ለውጥ በምክንያት የመጣ ነው በኤክስተርናል ከውጫዊና ውስጣዊ በሆኑ ግፊቶች። ውጫዊ ስንል የተለያዩ አይነት የአየር ግፊቶች፣ የውሃ ግፊቶች፣ የተለያየ አይነት የአየር ለውጦች የሚያመጧቸው ግፊቶች አሉ። ውስጣዊ ደግሞ አተሞቹ ማለት ውስጥ ላይ ያሉ በተለያዩ ኢንተርናል አተም ፓርቲክሎች ወይ ደግሞ ውስጣዊ ባሉ አተም ፓርቲክሎች ተፈጥሮ ምክንያት የሚመጡ ግፊቶች አሉ። ስለዚህ እነዚህ ግፊቶች ሁልጊዜ ስላሉ ሁልጊዜ ምን አለ ማለት ነው ቼንጅ አለ። ስለዚህ every substance is continuously changing ሁልጊዜ ይቀየራል ማለት ነው። So due to this change it transforms from one form into the other. ስለዚህ በዚህ ለውጥ ምክንያት ሰብስታንሶች almost ሁልጊዜ ማለት ይቻላል ወይ ደግሞ ሰብስታንሶች በአብዛኛው ምን ያካሄዳሉ ማለት ነው ከአንድ ቅርጽ ወደ ሌላ ፎርም ይቀየራሉ ማለት ነው። እንግዲህ the transformation ስንል ማንኛውም ሰብስታንስ ለውጥ ያካሄዳል ብለናል። ምንድነው ትራንስፎርሜሽን ለሚለው the transformation of a substance is a marked change in form nature or appearance. እንግዲህ የሚታዩ በቀላሉ ኦብዘርቭ የምናረጋቸውን የቅርጽ ለውጦች፣ ያፈጣጠር ለውጦች እንዲሁም ደግሞ ገጽታ ለውጦችን ያጠቃልላል ትራንስፎርሜሽን ምንለው። ስለዚህ ለምሳሌ
ብረት ለረጅም ጊዜ በውሃ እርጥበት አማካይ በመናስቀመጥበት ጊዜ ይዝጋል አይደል? አዎ ያ አንዱ የለውጥ ምሳሌ ነው። ሲዝግ ከለሩን ይቀይራል። ከዚህ በተጨማሪ ሌሎች አካባቢያችን ምን መለከታቸው ለውጦች መውሰድ እንችላለን። እዚህ ጋር እንደምትመለከቱት ይህ ውሃ ሲፈላ መጀመሪያ የነበረበት ሁኔታ ነበር፣ በፈሳሽ መልክ ነበር፣ ከዛ ሙቀት ሰጥተነው ከፈላ በኋላ ደግሞ ወደ ጋዝነት ወደ ቬፐርነት ተቀይሯል። ይህ ማን ለውጥ ነው። እዚህ ጋር እንደምትመለከቱት ይህ ካንዲ መጀመሪያ የነበረበት ሁኔታ አለ፣ አሁን ደግሞ እየቀለጠ ሲሄድ ይሁት ወደ እየተቀየረ እንደሆነ ወደ ፈሳሽነት እየተቀየረ እንደሆነ። ስለዚህ እነዚህ በሙሉ ለውጦች ናቸው ማለት ነው። ስለዚህ ትራንስፎርሜሽን ስንል ማርክድ ቼንጅ ኢን ፎርም ኔቸር ኦር አፒራንስ ማለታችን ነው። ሶ ዲስ ትራንስፎርሜሽንስ አር አካምፓኒድ ባይ ኤነርጂ ቼንጅስ። ሁልጊዜ ለውጦች በተለይ ደግሞ ኬሚካላዊ ለውጦች በምን የታገዙ ናቸው? በኃይል ለውጥ ወይም በኤነርጂ ቼንጅ። ሁልጊዜ አብሯቸው ኤነርጂ ለውጥ አለ ማለት ነው። ኤነርጂያቸው መጠን ወይ ይጨምራል ወይ ይቀንሳል። ስለዚህ ኤነርጂው ይቀያየራል ማለት ነው። በጣም ጥሩ ተማሪዎች፣ እንግዲህ በመጀመሪያው ፓርት ላይ በዚህ ቪዲዮ ዴፊኒሽን ኦፍ ኬሚስትሪን ተመልክተናል። ኬሚስትሪ እንዴት ነበር ዲፋይን ያደረገው? እዚህ ደግሞ አንዴ ዲፋይን እናድርገው። ኬሚስትሪ ኢት አ ሳይንስ ዳት ዲልስ ዊዝ ዘ ፕሮፐርቲስ ኦፍ ሰብስታንስስ፣ ኮምፖዚሽን ኦፍ ሰብስታንስስ፣ ስትራክቸር ኦፍ ሰብስታንስስ እንዲሁም ደግሞ ትራንስፎርሜሽን ዘይ አንደርጎ and the energy accompanied እነዚህ ነገሮች ያጠናል። ስለዚህ ስለ አንድ ነገሮች ስለ ነገሮች ባህሪ፣ ስለ ቁሶች ባህሪ፣ ስለ ቁሶች ስሪት፣ ስለ ቁሶች አወቃቀር ወይም ደግሞ structure internal structure እንዲሁም ደግሞ ቁሶች ስለሚያካሂዷቸው ለውጦች ያጠናል ማለት ነው ኬሚስትሪ።